አንድ ጸሎት እንድንጸልይ ፈልጋለሁ ግዴለም ዛሬ ማታ በየትኛው የጨለማ አሰራር የተያዘ ነገር ካላችሁ የሚፈታው ዛሬ ነው የትኛውም የህይወት እንቆቅልሽ በትዳራችሁ በልጆቻችሁ ላይ በአገልግሎታችሁ በምትሰሩት ስራ በጤንነታችሁ ከሰዎች ጋር ባላችሁ ግንኙነት በነገ ህይወታችሁ ላይ ከጨለማው ዓለም የተላከ የተሰራ የተቋጠረ የተነገረ የትኛው የእርግማን ቃልና የጨለማ አሰራር በዚህ ማታ እግዚአብሔር ከህዝቤ ላይ መትቼ ጠለዋለሁ ብሎኛል አንድ ሰው ይጨክንና ከኔ ጋር አሜን ይላል ታምስክሬ ነው ማለት ዛሬ ከኔ ህይወት ከናንተ ህይወት ላይ ከጨለማው ዓለም የተላከና የተሰራ የተቋጠረ እንዳይሄዱ እንዳያልፉ እንዳያገለግሉ እንዳያምርባቸው እንዳይቀጥሉ መንገዳቸው ይዘጋ ብሎ የትኛው የተነገረ የመርገምን ቃል በዚህ ማታ የኔ አምላክ እሽረዋለሁ ብሎኛል ያላ የትኛው የጨለማን አሰራር ዛሬ ማታ ከቤታችሁ ላይ እንመተዋለን ዛሬ ላላችሁበት ህይወት ተጠያቂ ይሁን ለመክሰራችሁ ለመውደቃችሁ አሁን በእናንተ ቤት ውስጥ ላለው ኪሳራ በጤንነታችሁ ላይ በልጆች በትዳራችሁ ላይ በአገልግሎታችሁ ላይ ለመጣው ነገር ተጠያቂ የሆነ ስውርጅ ከጀርባ ያለ እናንተ ያላያችሁ በዚህኛው አይን የማይታይ ከጨለመው ዓለም ከመንፈሳዊው ዓለም የሆነ አታቁም እናንተ ከማንም በላይ ተሰራላችሁ ስኬት የለም ከማንም በላይ ትሯሯጣላችሁ የሆነ ውጤት አታገኙ ፍሬ የላችሁ ታገለግላላችሁ ማለፍ የለም ትዳራችሁ እዛው ነው አሁንም ችግር አለ የሆነ ነገር ትጀምራላችሁ ፌል ያደርጋል በስጋችሁ ላይ የተለያየ አይነት በሽታ ይመጣል አታቁትም የሆነ ምክንያት ተሰጡታላችሁ ይሄ የሆነው ይሄ ስለሆነ ነው ይሄ የሆነው ይሄ ስላለ ነው በዚህ ምክንያት ነው ብላችሁ ብዙ ሰበብና ምክንያት የሰጣችሁት ነገር ግን ከጨለመው ዓለም የተላ በእናንተ ቤት ላይ ይሄንን አመት እንዳያልፍላችሁ ይሄንን አመት እግዚአብሔር እንደተናገረ በህይወታችሁ እንዳያደርግ ዘክቶ ያለ አጨልሞ ያለ ከላ ይዞ ያለ እንደ ድንጋይ የከበደ የነጌታ ዛሬ ይሰብረዋል ጮክ በሉና ከኔ ጋር ይሰበራል ዛሬ ማታ ከኔ ጋር የጨከነ ሰው ነው መፈልግ መጻፍ ሲናገር ምን እንደሚል ታጋላችሁ በተቃወምከው ጊዜ ቀንበሩን ካንተ ላይ ምን ትላል ትሰብራል ትጠለዋለህ መቼ ከተቃወም አልፈልግም ካል ከነቃህበት ከዚህ ነገር ጀርባ አጅሬው ነው ያል ከዚህ ነገር ጀርባ የጨለማ አሰራር ነው ያል ወዳጆቼ ወይ የምንኖርበት ምድር ጌታን ወክለን በምድር እስካለን ድረስ ወደዳችሁም ጠላችሁም አወቃችሁም አላወቃችሁም ጠላት አለባችሁ መጻፍ ሲናገር በኤፌሶን መጻፍ ስር ምዕራፍ 6 ላይ መጋደላችን ከደምና ከስጋ ጋር አይደለም ካለ በኋላ መጋደላችን ከማን ጋር እንደሆነ ይነግረናል የዚህ ዓለም ገዢ የጨለማ አሰራር የክፋት መንፈሳውያን ሰራዊት ይሄንን ዓለም የሚያስተዳድሩ አማኞችን በገቡበት እየገቡ በሚሰሩት ስራ እንዳይከናወንላቸው በተለይ ደግሞ በመንፈሳዊ ህይወታቸው በአገልግሎታቸው እልፍ እንዳይሉ እንዳይሰሩ እንዳያገለግሉ እንዳያምርባቸው የሆነ ሰክሰስ ላይ እንዳይደርሱ በየቀኑ በየወሩ በየሳምንቱ የሚከተሉ የክፋት መንፈሳውያን ሰራዊት የዚህ ዓለም ገዢ ዲያብሎስ ዛሬ ማታ እግዚአብሔር እቅዱን በሙሉ ብጥስጥስጥስ ነው የሚያረጋው እኔ ዛሬ ጨክኝ ነው እዚህ መድረክ ላይ የወጣሁት እንቃወመዋለን ቀንበሩን እንሰብረዋለን እንቃወመዋለን ከትዳራችን ላይ እንሰብረዋለን እንቃወማለን ከቤታችን እንሰብረዋለን እንቃወማለን ዛሬ አካውንታችንን ይለቃል ዛሬ የሥራ መንገዳችንን ይለቃል አገልግሎታችንን ይለቃል ጨክኛለሁ ዛሬ የምሳሳለት የትኛው ማሰራር የለም ዛሬ እበጣጥሰዋለሁ ቋሚ ፕሮግራሞቻችን ቅዳሜ ማልዳ ከ4 ሰዓት ጀምሮ የፈውስና የተአምራት ፕሮግራም እንዲሁም እሁድ ከ10 ሰዓት ጀምሮ ትንቢታዊ ፕሮግራም የሚኖረን ሲሆን አድራሻችን ቃሊቲ ከማረሚያ ከፍ እንዳሉ ሀሰን ቢዝነስ ግሩፕ ጀርባ ያገኙናል ለበለጠ መረጃ በ0911 94 60 92 ላይ ይደውሉ እውነተኛው ብርሃን ዓለም አቀፍ ቤተክርስቲያን